ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የቋንጣ አሰራርን ነው። ለቋንጣ አሰራር የሚያስፈልጉንን ነገሮች እያንዳንዳቸው አሳያችኋለሁ። ይሄ ዘይት፣ በርበሬ፣ ሚጥሚጣ፣ ቁንዶ በርበሬ፣ ኮረሪማ፣ ጨው፣ እዚህ ጋር ስጋ አለ ማለት ነው። እና ይሄንን አቀላቅለን ነው ቋንጣ የምንሰራው። እዚህ ጋር አሁን ስለሚያስፈልጉ ነገሮች መግለጽ ያለብኝ ምንድነው የታወቀ ሆኖ ግን መጨመርና እዚህ ጋር የሌላለ ስለዚህ መገለጽ አለበት እንዲጠቅማችሁ ማለት ነው። እና ይሄኛው ተቀምሞ የተፈጨ በርበሬ ነው። ይሄም እንደዛው ተቀምሞ የተፈጨ ሚጥሚጣ ነው። እነዚህ ሁለቱን እንደዛ ብዬ የገለጽኩበት ምክንያት እዚህም ያለሁበት አካባቢ ቅመም የሌላቸውና የደቀቁ ብቻቸውን በርበሬዎች ስላሉ ቅመም ስለሚያስፈልግ ነው። እነዚህ ሁለቱም ቅመም አላቸው። እንደገና ተጨማሪ ሌላ ቅመምም እንጨምራለን የበለጠ እንዲጣፍጥ ጣዕሙ ቆንጆ እንዲሆንልን ማለት ነው። ለዚህ ነው እና እነዚህ ያስፈልጋሉ። እነዚህ ቁንዶ በርበሬና ኮረሪማ ወደ ዱቄት መቀየር አለባቸው። ሌላ ምንም ጣጣ የላቸውም። ጨው መሟሟት እንዲችል መፈጨት አለበት። ዘይቱ ያው ስንሰራ ታያላችሁ እንዲለቅ የምናደርገው የምንቀባበት ነገር ነው እንጂ ቋንጣው ላይ አብረን አናሽም። ዘይት እቃውን ለመቀባት ነው ያቀረብኩት። ይሄ ነው። ከዚህ ውጪ አዋዜም ከፈለጋችሁ መስራት ትችላላችሁ፣ በአዋዜ ማለት ነው ቋንጣውን። ግን እኔ አሁን በእነዚህ በሁለቱ ነው የምሰራው። እንደገና በሚጥሚጣ ብቻ መስራት ይቻላል። ከፈለጋችሁ በበርበሬም ብቻ መስራት ይቻላል። እኔ ግን ስሰራ ይሄን ሁለቱን ስቀላቅል ቆንጆ ስለሚሆን ሁለቱን ወይም በርበሬና ሚጥሚጣውን ቀላቅዬ ይሰራል እንጂ የግድ አይደለም። እያንዳንዱ መስራት ትችላላችሁ ማለት ነው። እና ማጣፈጫውን በተመለከተ ይሄ ነው። ወደ ስጋው ስንመጣ የቋንጣ ስጋ ስራ ስር የሌለውና ለስላሳ መሆን አለበት። ምክንያቱም በጥሬውን ከደረቀ በኋላ እንደ ቁርስ ስለምንጠቀምበት ለጥርሳችን ቀላል መሆን አለበት። የተለያየ ነገር ስንሰራም በደንብ መታኘክ መቻል አለበት። እስከ ስራ ስሩ ምንዘለዝል ከሆነና ስራ ስር ያለው ስጋ ካደረቅን አይታኘክም። እንደውም ካኘክን በኋላ ትፉይ ነው የሚያሰኘው ማለት ነው። ምክንያቱም አስቸጋሪ ነው ለጥርስና ምን ማለት ነው። በጥቅሉ ለስላሳ ስጋ ነው መጠቀም ያለብን። የትኛውን የስጋ ክፍል? ጎድንና የኋላ እግር። ይሄኛው ከሌለና ይሄን አንፈልግም ካልን ቋንጣ በርከት አድርገን እንስራ ብለን የምናስብ ከሆነ የጥጃ ስጋ ነው የሚሆነው። የጥጃ ስጋ ልክ የቆንጆ ቆሎ ያህል በደንብ ለመታኘክና ለጥርስም ገር ሆኖ ይገኝልናል ማለት ነው። እና ያንን ነው የምንጠቀመው። ከዚህ በኋላ እንግዲህ ይሄን ካዘጋጀን ማጣፈጫውን ካዘጋጀን በኋላ ቋንጣችንን እንሰራለን። አሁን የቋንጣ ሊያሰኘው የሚችለው በማጣፈጫ ተለውሶ ተዘልዝሎ ደርቆ የተዘጋጀ ስጋ ማለት ነው። ቋንጣ ሊያሰኘው የሚችለው ግን ያንን ስጋ ዘልዝለን አድርቀን ለመጠቀም ማድረቂያ ያስፈልጋል። ማድረቂያ ቦታ ያስፈልገናል። የት ነው የምናደርቀው ማለት ነው። እንዴት ነው የምናዘጋጀው የሚለውን ማየት አለብን። እና እንግዲህ በሶስት አይነት መንገድ ነው ማድረቅ የምንችለው። አንደኛ እቤት ውስጥ ዘልዝለን በሽቦ ላይ ዘርዘር አድርገን በመስቀል፣ ሁለተኛ ደግሞ ውጪ ግቢ ካለና ንጹህ ቦታ ከሆነ ውጪ እንደ አልጋ አይነት ይሰራና ከላይ ሰሌን። ለምንድን ነው ሰሌን የሚነጠፈው? እርጥበትን መምጠጥ ስለሚችል ማለት ነው። እና እላው ላይ ሰሌን እናነጥፍና ያንን ያዘጋጀነውን ቋንጣ ስጋ የሚሆን እዛ ላይ እንዘረጋዋለን ወይም እናሰጠዋለን። እሺ አሁን አልጋ ላይ እንደዛ ከዘረጋችሁት በኋላ
ቶሎ ቶሎ ትገለባብጦታላችሁ። ምክንያቱም ቶሎ እንዲደርቅ ማለት ነው። ሶስተኛ እንግዲህ ይሄ በሁለቱ መንገድ ለማድረግ ካልፈለግንና እድሉን ካላገኘን በምድጃ ውስጥ ማድረግ እንችላለን። ልክ የፀሐይ ሙቀትን ያህል አሳንሰን ከፍተን ምድጃችንን እዛ ላይ ማድረግ እንችላለን። ያንን እንሰራለን ማለት ነው። እና አሁን እኔ ልሞክር የፈለኩት አንድ ምድጃ ውስጥ ማድረግ ነው። ሁለተኛ ደግሞ እስቲ እንዳገሬ ገመድ ላይ ልስቀል ብዬ እዚህ ጋር ገመድ አዘጋጅቻለሁ። እዛ ላይ እስቲ ሰቅለን እናያለን፣ አሳያቸዋለሁ፣ እኔም አያለሁ ማለት ነው። እና አዘጋጅቻለሁኝ። አሁን ወደ ስራው ነው የምንሄደው። እንግዲህ እንደሚመቸኝ ወደዚህ ጠጋ አደርገዋለሁ። አሁን የግድ መቅጠን አለበት እንዲደርቅልን ማለት ነው። እንዘለዝላለን፣ ቀጠን አድርገን እንዘለዝላለን። በቢላዋ እንዘለዝላለን። እንደገና በሌላ መንገድ ደግሞ በመቀስም ስጋው የሚመች ከሆነ በመቀስም መዘልዘል እንችላለን። የሚመች ያልኩበት ምክንያት ምንድን ነው? ሲቆራረጡ ለምሳሌ እንዲህ ይሄ ጎመድ ያለውና ይሄኛው ስጋ ሲዘለዘል አንድ አይደለም። ምክንያቱም በቢላዋ ማንኛውንም መጠን መዘልዘል እንችላለን። መቀስ ከሆነ ግን እንደዚህ ረዘም ያለ ስጋ ነው የሚፈልገው። እንደዚህ አይነቱን በቀጭኑ አድርገን የመቀስ ከሆነ እንደዚህ ቁርጥ እንደዚህ ዞር እየተደረገ ነው በመቀስ። በቢላዋ ከሆነ ግን ማንኛውንም መጠን በቀጭኑ መዘልዘል ይቻላል ማለት ነው። እንዲህ ዞር እያደረግን በዚህ መልኩ ነው በቀጫጭኑ እንዘለዝላለን። መዘልዘል ለማትችሉት ይሄ ስጋ ነው። ማንኛውንም ስጋ መዘልዘል ትችላላችሁ። ያጥራል፣ ይረዝምባችኋል እንጂ ቢረዝምም ይቆረጣል፣ ይስተካከላል፣ ችግር የለውም። ስለዚህ ትንሿንም ስጋ እንደ መጠኗ መዘልዘል ትችላላችሁ። አሁን ከዚህ እንጀምር። እንደዚህ ትይዙና ቢላው ነው የሚመራችሁ። እንደዚህ አሁን ይሄ ስጋው ረዘም ይላል፣ እንዲህ መዞር እችላለሁ። ከፈለጋችሁ ደግሞ እንዲህ ጎመድ ታረጉና ይሄኛውን አቅጣጫውን እየቀየራችሁ መዘልዘል ነው። እንደዚህ ይሄው በቃ ምንም ሳትቸገሩ ማለት ነው። በቃ እንደዚህ ያለ ትጨርሳላችሁ። ጮማ ያለው ቢሆን ጮማ ለሚወድ ሰው ትንሽ ጣል ያደረገበት ጥሩ ነው። ይሄንን እንደዚህ ታደርጋላችሁ። እዚህ ጋር አሁን ጮማ አለው፣ እንደ ስጋው ነው የሚለየው። እና ይቻላል ምን አሁን ጮማው እዚህ ጋር አንድ አካባቢ ነበር፣ ግን አሁን እበትነዋለሁ ማለት ነው በቢላዋ። እዚህ ጋር ጮማ አለ። ለምሳሌ እዚህ እንዲህ ሌላ ቦታ እንዲዳረስ ሰንጥቄ ወደዚህ ወስደዋለሁ። አያችሁ ሶስተው እንደዚህ ነው። እንዲህ አርጋችሁ የወፈረ ከመሰለ አሁን እዚህ ጋር ወፍሯል። እንዲቀጠን ሲዘለዘል እንደ ስጋው አመችነት ነው። እና አሁን ቀጥታ እንደሚሄድ ይችላል። ቢላው በቀጥታ መሄድ ይችላል፣ ይመቸዋል። እና እንዲዞር እያደረገ ማለት ነው። ከዛ በኋላ ደግሞ እንደፈለገኝ እንደዚህ አድርጌ አሁን እዚህ ጋር ሳሳ ማለቱን እጄ ይነግረኛል፣ በቢላውም አውቃለሁ ማለት ነው። እና እንደዚህ እዚህ ጋር እንደዚህ ቆረጣል። ከዛ በኋላ እኔ አያዋለሁ እዚህ ጋር ወፈር ብሎብኛል እንዲቀጠን። ከዛ በኋላ እንደዚህ ዞር። አሁን እቺ ቆንጆ ናት። እንደዚህ እያደረኩኝ ጨርሳለሁ ማለት ነው። እሺ አሁን ዘልዝዬ ጨርሻለሁኝ። እንግዲህ አዘላዘሉ እንደ ገመዱ አዘረጋግ ነው። እዚህ ላይ አሁን እዚህ ገመድ መስቃይ ሆነኛል ብዬ ያዘጋጀሁት ላይ ረጅም አድርጌ የዘለዘልኩትን ባረግ አይመችም እና እዚቹ አጠር ብሎ የተዘለዘለውን ነው የማደርገው፣ ምንም እንዳይነካው ማለት ነው። ሌላውን እንግዲህ በምድጃ የምጠብሰውን
ምድጃው ላይ አደርጋለሁ። አሁን ግን ገመዱ ላይ እንሰቅላለን። ከመስቀላችን በፊት ባዘጋጀነው ቅመም መለወስ አለብን። ስለዚህ ይሄንን ወደዚህ እናደርግና ለመለወሻ ያዘጋጀሁት ዕቃ ላይ የምፈልገው ቅመም እጨምራለሁ እና ሚጥሚጣ፣ በርበሬ በሁለቱም ነው የምሰራው። ስጋዋ ትንሽ ስለሆነች ጨው፣ ቅመም በኋላ መነስነስ እችላለሁ ላው ላይ አይቼ ማለት ነው። ኮረሪማ ነው፣ ቆንጆ ነው። ኮረሪማ በርከት ሲል ያጣፍጠዋል ማለት ነው። ከዛ በኋላ እሺ አሁን ይሄ ደረቅ ቅመም ነው፣ አዋህጄዋለሁ ማለት ነው። እና ካስፈለገ ቅቤ የተነጠረ ይገባበታል። ግን ቋንጣ እንደ ስንቅም ከቦታ ቦታ ሊዘዋወር ስለሚችል እንደኔ አሰራር ቤት ውስጥ የምንጠቀም ከሆነና የአንድ ቀን ጉዞ መቼም ምንም ማለት አይደለም ከአንድ ቤት ወደ አንድ ቤት መውሰዱ። ግን ለስንቅነትን መጠቀም ስለምንችል ብዙ ጊዜ ስለሚቆይ ቅቤ ባይገባበት እመርጣለሁ፣ እንደኔ ቋንጣ አሰራር ማለት ነው። እና ቅቤ መጨመርም ይቻላል ከተፈለገ። ይሄ ነው። እዚህ ጋር ደረቅ ቅመም ነው፣ ሌላ ፈሳሽ ነገር አልጨምርም እኔ። ለምን ስጋው ራሱ በራሱ ውሃ ስላለው በራሱ ውሃ በቂው ነው። እንደገና ጨው ስላለው ጨውና ስጋ ሲገናኙ ደግሞ ውስጥ ያለውን የስጋውን ፈሳሽ ወይም ደም ያወጣውና ምጥጥ ስለሚያደርገው ስለሚያረጥበው ሌላ ነገር አልጨምርም። አሁን ስጋችንን እንጨምራለን። እጄን እታጥባለሁ፣ በእጄ ነው የምሰራው። ስለዚህ እጄን ልታጥብ። አሁን ይሄኛው አጠር አጠር ያለ ነው፣ ሳህኑ ንጹህ ነው። ስለዚህ ብነካው ምንም ችግር የለም። ይሄንን እንዲህ እናደርግና እንለውሰዋለን። የስሩን ወደ ላይ ዙሪያውን እንደዚህ። ከዛ ይሄ አሁን የሚታየው ቅመም ሲታሽ ይጠፋል። ስለዚህ እንዲዞር በደንብ እሽት እና የሚበጣጠስ ስጋ ሊኖር ይችላል። እንዲህ ስናሽ ምናልባት ቀጠን ያለበት ቦታ ካለ ምንም አይደል፣ እሱን ለሌላ ነገር እናውለዋለን ማለት ነው። ይሄ ተዋህዷል። እሺ ለውሼ ጨርሻለሁ። ጨው ትክክል ነው፣ ምክንያቱም ሚጥሚጣ ውስጥ ጨው ስላለው በቂ ነው፣ አላስጨመረኝም ማለት ነው። እና ሌላው ደግሞ ምንድነው ብዙ ቅመሞች አሉ እኔ እዚህ ሳይ ማለት ነው። እኔ የጨመርኩት ሚጥሚጣ፣ ቁንዶ በርበሬ፣ ኮረሪማ ዱቄት እና በአዋዜ የሚለወሳል፣ ካስፈለገም ደግሞ በቅቤ ብያለሁኝ። ስለዚህ ከዛ የተለየ ቅመም የሚያጣፍጥ እናንተ የምታውቁት ካለ ጨምሩ። በዚህ ብቻ የሚወሰንበት ምክንያት የለም። ምክንያቱም ስንበላው ጣዕሙ እንዲያምር ነው የምንፈልገው። ለምሳሌ መከለሻም ቢጨመር ችግር የለውም ማለት ነው። እና እንደዛ አድርጎ አሁን ክድና አድርጌ ከ15 እስከ 30 ደቂቃ አቆየዋለሁ እና ይቀመጥ። እሺ አሁን 30 ደቂቃ ሞልቶታል። ለምንድን ነው 30 ደቂቃ ያቆየሁት? ቅመምና ስጋው እንዲዋሃድ፣ ቅመሙ ስጋው ውስጥ ገብቶ ጣዕሙ እንዲጣፍጥ ማለት ነው እንጂ ጊዜ ከሌለ ወዲያውም እኮ ማድረግ ይቻላል። እንደውም ውስጡ ካልገባ ደግሞ ቅመሞቹም እየተጠባጠቡ ሊያስቸግሩ ይችላሉ። ለዛ ይበጃል። ስለዚህ አሁን ስራችንን እንጀምራለን ማለት ነው። አሁን እዚህ ጋር አጠር አጠር ያለውን እሰቅላለሁ፣ ምክንያቱም ከዚህ እስከዚህ ያለው ርቀት ትንሽ ስለሆነ ማለት ነው። እና እንደዚህ እንሰቅላለን አስተካክለን ማለት ነው። እንግዲህ ይሄ የሀገራችን ነው፣ ደስ ይላል።
እንዲህ ነው መጠጋት የሌለበት ንፋስ እንዲያገኝ። አሁን ሁለተኛውን አደራረቅ በገመድ ጨርሰናል፣ ሰቅያለሁ ማለት ነው። ሶስተኛውን ደግሞ በኦቭን ወይም በምድጃ ውስጥ የምናደርቀውን ወይም ያደራረቅ ዘዴ ነው የምንጠቀመው። ስለዚህ ያንን ስናደርቅ እንዴት እናደርቃለን፣ እንዴት ሊደርቅልን ይችላል የሚለውን ካሰብን በኋላ ማድረቅ የሚችል መሳሪያ ምድጃ ውስጥ የሚገባ ማሰብና ማዘጋጀት አለብን። እኔ ያዘጋጀሁት ይሄ ነው። ይሄ ስለሚሆን ማለት ነው። ሌላም ለማድረቅ የሚችል መሳሪያ ሊኖር ይችላል። ዓላማው መድረቅ እስከሆነ ድረስ ለማድረቅ የሚመቸንን እቃ እንመርጣለን። ከዛ በኋላ ይሄኛውን ዘይት መቀባት አለብን። ምክንያቱም የተዘለዘለውን ስጋ እዚህ ጋር ስናዘጋጀው እንዲደርቅ በኋላ አብሮ ከደረቀ በኋላ ከሽቦው ጋር ይጣበቅና እንዳያስቸግረን ዘይት እንቀባዋለን። የወይራ ዘይት ባይሆን ይመረጣል፣ ስለሚቃጠል ማለት ነው። በጣም ሁሉም ይቃጠላል፣ ግን የወይራ ዘይት ባይሆን ለመጥበሻ ወይም ለዚህ ለመቀበል ይመረጣል ማለት ነው። እና በስሱ ነው የምንቀባው እንዳይበዛ። እሺ አሁን ደርድሬ ጨርሻለሁኝ። ቦታ እየመረጥኩ ነው። መገናኘት የለበትም፣ ባይገናኝ ይመረጣል። እዚህ ጋር ደግሞ ትንሽ ትጨምርልኛለች። እዚህ ጋር ቦታ አለኝ ያደርጋለሁ። እንደዚህ አይ ብዙ አልተበጣጠሰብኝም ማለት ነው። በቃ አሁን እንግዲህ በዚህ መልኩ ደርድሬ ጨርሻለሁ። አሁን ምንድነው ብዙ ሰዓት አይፈልግም፣ ይቃጠልብናል። ልክ የፀሐይ ያህል ነው ሙቀቱን የምናደርገውና ዋርም ላይ ነው የምናደርገው። መጨረሻው ላይ መጨረሻ ኃይለኛው ላይ ሳይሆን መጨረሻ ትንሹ ላይ። እሺ አሁን እከፍታለሁ ምድጃውን። ዋርሙ ይሄ ነው፣ ዝቅተኛው ማለት ነው። እንዲህ ከተደረገ በኋላ ምድጃችንን ከፍተን ማስቀመጥ። አድርጎ ይቀመጣል። ከዛ በኋላ ሰዓታትን ነው የሚፈጀው እና እያየሁኝ ከደረቀ በኋላ ለእናንተ አሳያቸዋለሁ ማለት ነው። እንደ ምድጃው ነው የሚለያየው። መጨረሻ ዝቅተኛ ላይ ብከፍትም አንደኛ አዘላዘሌ ቀጭን ናት፣ ሁለተኛ ዘርዘር ነው ያደረኩትና ብዙ ሰዓት ላይፈጅ ይችላል። ግን እንደ አዘላዘሉ ሰዓታትን ሊፈጅ ይችላል። ዞሮ ዞሮ ግን ምንድነው እዚህ ላይ መከታተል ያስፈልጋል፣ ቶሎ ቶሎ ማለት ነው እንዳያርብንና በዚህ መልኩ ነው የምናደርገው። እንግዲህ ጠብቁኝ፣ አብረን እናያለን። ደህና ቆዩ እስከሚደርስ ድረስ። እሺ ከ4 ሰዓት በኋላ ተገናኝተናል። 4 ሰዓት ፈጅቶብኛል እኔ ለመድረቅ ማለት ነው እና ከዛም በላይም ሊፈጅ ይችላል። እዚህ አደራረቁ ላይ በምድጃ በምናደርቅበት ጊዜ ልክ የፀሐይን ያህል ሙቀት እንዲኖረው አድርጋችሁ ነው የምትከፍቱት። እዚህ ላይ ተጠንቀቁ ማለት ነው። ምክንያቱም በፀሐይ ማድረግ ስላልቻልን ነው በምድጃ ማድረግ የቻልነውና ልክ የፀሐይን ያህል ማድረግ አለብን ማለት ነው። ሌላው በገመድ በሚሰቀልበት ጊዜ ስጋው ላይ ምንም ብናኝ የማይተው ገመድ እና ንጹህ መሆን አለበት። ይሄንን ነው የምነግራችሁ። ወደ ቋንጣው ስንሄድ ቅድም የሰቀልነው ቋንጣ ነው ይሄ እና አሁንም በ4 ሰዓት ልዩነት ሊደርቅ አይችልም። ቀናትን ይፈጃል እያገለባበጣችሁት ማለት ነው። ስለዚህ በሚደርቅበት ጊዜ መጠቀም ትችላላችሁ እንደ ቋንጣነት ማለት ነው። ቋንጣችንን እንግዲህ የደረቀውን ነው የምናየው። ሌላውን አይተናል።
አሁን ስለደረቀው መስራት ብቻ አይደለም ምግብን አቀማመጥንና አጠቃቀመን ማወቅ ያስፈልጋል። ስለዚህ ይሄንን ስናስቀምጥ እንደሚመቸን ስብርብር አድርገን በብርጭቆ እቃ ውስጥ ወይም ምግብ በምናሽግበት ላስቲክ ውስጥ መታሸግ አለበት። ስትቆነጥሩ ራሱ ወዲያውኑ ቆንጥራችሁ ወዲያውኑ ክድ ነው ማድረግ ያለባችሁ። እንኳን ይሄ ቀርቶ የገብስ ቆሎም ደረቅ ነገር ሁሉ እንደዛ ነው መደረግ ያለበት። ምክንያቱም ይለዛል፣ እንደገና ደግሞ ይበከላል እኛ በምናየውና በማናየው ነገር። ስለዚህ በዛ መልኩ ታስቀምጡታላችሁ ማለት ነው። አጠቃቀሙን ስንመለከት ደግሞ ልክ እንደ ቆሎ ከመጠጥ ጋር መጠቀም እንችላለን። ለቁርስ ማለት ነው። ለፍርፍር ይሆናል፣ ተወቅጦ ለወጥ ይሆናል። እንዲሁም ደግሞ ቀይ ወጥ ከድንች ከሌላ ነገር ጋርም መስራት እንችላለን እና ለፈለግነው ነገር መጠቀም እንችላለን። ስለዚህ አሁን ጨርሰናል እና እቀምሰዋለሁ። ቆንጆ ነው የደረቀው። ስለዚህ እኔ ቀምሳለሁ፣ ከእናንተ ጋር ሰናበታለሁ። ተመልካቾቼ የዛሬውን የቋንጣ አሰራር ትምህርት ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።